ሳሁን ባለው ሂደት የታላቁን የህዳሴ ግድብ ና የገበታ ለሸገር ፕሮጀክቶችን ጨምሮ የተለያዩ መሰረተ ልማቶችን የጎበኙ ሲሆን ደን በመለገስ ለኢትዮጵያ ህልው ና ዘብ ለቆመው የመከላከያ ሰራዊት አጋርነታቸውንም አሳይተዋል በተጨማሪ በመዲናዋ በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞችን በመንከባከብም ተሳትፎ አድርገዋል ከኢዚያ ጋር ቆይታ ያደረጉት የምክር ቤቱ አባላት በተለያዩ ሀገሮች የሚገኙ ኢትዮጵያውያን ና ትውልድ ኢትዮጵያውያን ሀገራቸውን በተለያዩ ጉዳዮች እየደገፉ እንደሚገኙም ገልጸዋል በተለይ ዲያስፖራው በህጋዊ መንገድ ገንዘባቸውን ወደ ኢትዮጵያ ለመላክ ሀገራቸው የውጭ ምንዛሪ እንድታገኝ ያደረጉ መሆኑንም ነው ያነሱት ነገር ግን ያሸባሪው አባላት ና ደጋፊዎች እንዲሁም አንዳንድ ግለሰቦች የጥቁር ገበያ ሰንሰለትን በመጠቀም በኢትዮጵያ ኢኮኖሚ ላይ አሻጥር ለመስራት ተደራጅተው እየተንቀሳቀሱ መሆኑንም ተናግረዋል ነዋሪነታቸው በእንግሊዝ ሀገር የሆነውና የፎቶ ጋዜጠኝነት ባለሙያው አቶ አለባቸው ደሳለኝ እንደሚሉት ለትንሽ ገንዘብ ጭማሪ ተብሎ የውጭ ገንዘብን በጥቁር ገበያ መመንዘር ኢትዮጵያን የሚወጉ ኃይሎችን ማጠናከር ነው ብለዋል ኢትዮጵያን በዚህ ለማዳከም ሲነሱ ዲያስፖራው ይህንን ኃላፊነት ወስዶ ምንም አይደለም የአምስት ብር የአስር ብር የሀያ ብር የአምሳን ብር ልዩነት ሊኖረው ይችላል ኢትዮጵያን ከመግደል ኢትዮጵያን ከማጥፋት በኢትዮጵያ ህዝብ ላይ ያንን ነገር ከማድረግ ተቆጥቦ በብሔራዊ ባንክ በህጋዊ መንገድ እየላከ የሚያደርገውን ቀጣይነት ያለውን ስራ ቢሰራ ይህንን ምክር እንመክራለን እናበረታታለን ወደፊት በምንሄድበት ወቅት እንደዚህ አይነት የጥቁር ገበያ የሚያስተናግዱ ሬስቶራንቶች ሱቆች ግለሰቦችን ጭምር የኢትዮጵያ መንግስት ክትትል እንዲያደረግ ይህን አበክረ እንሰራ በአሜሪካን ሀገር የሚኖሩትና የዓለም ባንክ ሰራተኛ የሆኑት ወይዘሮ አምሳ ለገሰሰ በበኩላቸው እሳቸው በሚኖሩበት አካባቢ የአሸባሪው ህውሀት አባላት የጥቁር ገበያ ሱቅ ከፍተው እየተንቀሳቀሱ መሆኑን ተናግረዋል እነዚህ አካላት ኢትዮጵያን በኢኮኖሚ ዘርፍ ለማዳከም ከፍተኛ ጥረት እያደረጉ መሆኑን ጠቅሰው ነገር ግን በርካታ የዲያስፖራ አባላት ይህንን ሴራ ተገንዝበው አስፈላጊውን ጥንቃቄ እያደረጉ መሆኑንም ነው ያነሱት ቢሮ ከፍቷል እንዴት እንደከፈተም ስንመለስ ነው የምናጣራው ይሄንን የብላክ ማርኬቱን ለመለወጥ እስከ ሁለት ሺህ በቀን እዛው አካባቢ ወደ ጆርጂያ አካባቢ ላይ ከፍተዋል ትንሽም ቢሆኑ የማጥቃት እንትኑን ይጠቀሙበታል በዛ በተጨማሪ ደግሞ ያው ህዝቡም ራሱ እየተጠነቀቀ ነው የማያውቀው ሰው ነው እንግዲህ ትንሽ የሚቸገረው ነው ኢትዮጵያውያንና ትውልድ ኢትዮጵያውያን ሀገራቸውን በተለያዩ መንገዶች እያገዙ መሆኑን የተናገሩት ደግሞ በአሜሪካን ሀገር የሚኖሩት አቶ በፈቃዱ ተረፈ ናቸው አንድሜ በኤምባሲ በኩል በተለያዩ ድርጅቶች እየረዳ ነው ያለው ይህንን ክሬዲት መንሳት የለብንም በቂ ነው አይደለም ብዙ መርዳት አለብን ግን አክሰሱስ እንዴት ነው ይህ ተዘጋጅቶላቸዋል ወይ አንዱ ከቤት ሆኖ ለመላክ ያ አክስ ስትል በደንብ አልተዘጋጀም እዛ ላይ መስራት አለብን በተለይ አሁን የተመጣው የመንግስት ምስረታ ከዲያስፖራው ጋር በቅርብ እንድሰራ ብዙ ነገሮች መሰራት አለበት ብዙ ነገሮች ያንን እየሰራን ርምታንስንንም እናደርጋለን ቱሪዝምንንም እናደርጋለን ኢንቨስትመንት ውስጥ እንገባለን የኢትዮጵያ ዲያስፖራ ተግባር ምክር ቤት ከሌሎች መሰል የዲያስፖራ ማህበሮች ጋር በመቀናጀትና ሎቢስቶችን በመቅጠር በኢትዮጵያ ላይ እየተደረጉ ያሉ ያልተገቡ ጫናዎችን በመመከት ረገድ የበኩሉን ሚና እየተወጣ እንደሚገኝም ነው ያነሱት በሀገር ውስጥ የሚኖሩ ዜጎችና የዲያስፖራው ቅንጅት የሚበረታታ መሆኑንም ተናግረዋል ኢትዮጵያ ዲያስፖራ ተግባር ምክር ቤት በሎቢስቶችን በመቅጠር ብትል በመተባበር ከሌሎች የዲያስፖራ አባላቶች ኦርጋናይዜሽኖች ጋር በመተባበር ሰርተንበታል ኢትዮጵያን አሜሪካን ካውንስል ጋር ተባብረን ሰርተንበታል በኢትዮጵያ ላይ ለሚደረገው ዘመቻ ደግሞ በውጭ በኩል የተለያዩ ሰላማዊ ሰልፎችን በማድረግ ከኢትዮጵያ ላይ እጃቸውን እንዲያነሱ በማድረግ በሱ ላይ ከፍተኛ ሰርተን ሰርተንበታል የውጭው ሀይል የኢትዮጵያኖች ድጋፍ ከሀገሩ ህዝብ የተለየ አይደለም በዛ መልኩ ነው የምናየው ስመተንም ደግሞ ስናየው በጣም እየረካን